አቶ ሰራዊት ይመር በምስራቅ ጎጃም ዞን ማቻከል ወረዳ የአማኑኤል ከተማ ነዋሪ ሲሆኑ የወተት ላሞችን ያረባሉ። ብዛትና ጥራት ያለው ወተትን ለማግኘት ላሞቻቸውን የሚንከባከቡት አቶ ሰራዊትን ጨምሮ ሌሎች በርካታ የአካባቢው ወተት ላም አርቢዎች ታዲያ በወረዳው አማኑኤል ከተማ ለተቋቋመው የአማኑኤል ዙሪያ ወተት ግብይት ህብረት ስራ ማህበር ወተት አቅራቢ ናቸው። በማህበሩ አማካኝነት ለተቋቋመው ፋብሪካ ወተትን የሚያቀርቡት እነዚህ የአካባቢው የወተት አምራቾችም ተጠቃሚ የሆኑ መምጣታቸውን ይናገራሉ። በጣም ጥሩ ነው እንጂ እኛ ይሄ ወተት ቢታለም ድሮ እኛ አባቶች ወተት እንዳይታይ ይሸፈኑት ነበር። ዛሬ ግን እዚህ መጥቶ ለውጥ በማግኘቱ ይሄ ሁሉ ሰው ተለውጦበታል። ይሄ ሁሉ ትንሹም ትልቁም ወደ እድገት እየመጣበት ነው ያለ። ያው ልፋቱ ድክመቱ ቢኖርም በጣም የተሻለን ጥቅም ነው የምናገኘው። ኑሯችን የሚቀይርና የተሻለ ሁኔታ ያለንበት ሁኔታ ነው ያለው። እንዳጠቃላይ እንዳማኔ በወተት ልማት ነው። በወር ቢያንስ እስከ 39 ሺህ ድረስ አገኛሉ። ጥሩ ነገሩ ያው ህብረተሰቡ፣ የዚህ አካባቢ ህብረተሰብ ተጠቃሚ ሆኗል። ቢያንስ በርከት ያለ አባል አለበት። በዚህኛው ወተት ቤት ደግሞ ብዙ ልጅ የሚያስተምር እንደገና ደግሞ ራሱን የሚመራ ሆኖ ነው ያገኘ ነው። ያው ደግሞ ሰውም እየገባበት ያለ ብዙ ወተት እያደረ እየጨመረ የሄደበት ሁኔታ ነው የምናየው እና ብዙ ህብረተሰብ አቅፎ የተቀመጠ ነው። ልክ ወተት እዚህ በመኖሩ ሌላ ልክ ተረፈ ምርቶች አሉ። ከአረቂ ጋራ የተገናኛለ፣ ከእህል ጋራ የተገናኛለ፣ እንደገና ከሌላ ፋብሪካዎች ጋራ ደግሞ የምናመጣቸው መኖች አሉ። ያንን አያይዞ በጣም ተጠቃሚ ነው። የአማኑኤል ዙሪያ ወተት ግብይት ህብረት ስራ ማህበር በአካባቢው ወጣቶችና የወተት አምራች አርሶ አደሮች የተቋቋመ ነው። ማህበሩ በቀን ከ6000 እስከ 7500 ሊትር ወተት የሚሰበስብ ቢሆንም ተቀነባብሮ ያለቀለት የወተት ምርትን ወደ ገበያ በማቅረብ በሙሉ አቅሙ እንዳይሰራ ችግሮች እያጋጠሙት እንደሆነም ተገልጿል። በስጋት ላይ ነው ያለ ነው። ስጋቱ ምንድን ነው? አንደኛ አሁን ይሄ ፋብሪካ ታሽጎ ያለቀለት ምርት ይዞ ወደ የሚገባው አካል የቆይታ ጊዜውን ጠብቆ በቆይታ ጊዜው መሸጥ የሚችልበት ደረጃ ላይ ባለመድረሱ የተነሳ በስጋት ላይ ነው ያለ ነው። ይሄ ምንድን ነው? ጎደሎች ያሉበት ፋብሪካው እንዳይሰራ ያደረጉት አንደኛ ጄኔሬተር ነበረ፣ ሁለተኛ መኪና ያስፈልገዋል፣ ሶስተኛ ውስጡ ሴራሚክና ሌላ ተጨማሪ እንትን ጥላት ያስፈልገዋል። በምስራቅ ጎጃም ዞን 23 የወተት ህብረት ስራ ማህበራት አሉ ያለው የዞኑ እንስሳትና አሳ ሀብት ልማት ጽህፈት ቤት የአማኑኤል ዙሪያ ወተት ግብይት ህብረት ስራ ማህበር ያለበትን ችግር መፍትሄ ለመስጠት እየተሰራ ነው ብሏል። ይህን ፋብሪካ ወደ ስራ አሁን ባለው ነባራዊ ሁኔታ ማስገባት አልቻልንም። ያልገባበት አንዱ መሰረታዊ ምክንያት የፋብሪካው ችግር ሆኖ አይደለም፣ መብራት በሚቆራረጥ ጊዜ አውቶማቲክ የሆነ ጄኔሬተር ስለሚያስፈልግ አውቶማቲክ ጄኔሬተር መግዛት ያስፈልጋል። ይሄ ደግሞ ለመግዛት ትንሽ የጫራታ ፕሮሰሱ ትንሽ ወደኋላ ብሎብናል። ያም ቢሆን ግን አሁን ላይ ፋብሪካውን ሊያንቀሳቅስ የሚችል ፓወር ያለው ጄኔሬተር ተገዝቶ ተጭኖ በጉዞ ላይ ነው ያለው። ከዚሁ ጋር ያለው አንዱ የገበያ ጉዳይ ነው። የገበያ ጉዳዩ አንዱ የምንፈታበት ይህን ፋብሪካ ወደ ስራ ስናስገባው ፋብሪካው ፓስቸራይዝድ የሆኑ ወተቶችን፣ እርጎችንና አይቦችን እያሸግን ወደ አዲስ አበባ፣ ወደ ባህር ዳር እና ወደ ደብረ ማርቆስ እናቀርባለን ነው የመጀመሪያው። የገበያውን ችግር በዚህ እንፈተዋለን የሚል ሀሳብ ነው ያለን። የምስራቅ ጎጃም ዞን እንደ የትኖራ ያሉ ሰፊ ወተት ምርት የሚገኝበት በመሆኑ የወተት ሀብቱን በሚፈለገው ልክ ጥቅም ላይ ለማዋል የሚያግዙ ስራዎች መጀመራቸውንም ጽህፈት ቤቱ አስታውቋል። ለኢቲቪ ይመር አደም ደብረ ማርቆስ።